የተካኑ ይገባል። ያለውበትን ዩኒቨርሲቲ የማደንቀው ጅማ ዩኒቨርሲቲ በተለይ አመራሮችን የማደንቃቸው ዌል ኳሊፋይድ የሆነ ኢንፍራስትራክቸር ወይም ደግሞ ኮንስትራክሽን አለ። እነ ባርኔሮ ራማ በጣም አውትስታንዲንግ የሆኑ እንትኖች አሉን፣ ክላስ ሩሞች አሉን፣ የላብራቶሪ ግራውንድ ቤዝድ የሆነ የላብራቶሪ ቤቶች አሉ። በዚህ እነሱን እያደነኩ ውስጣቸውን ገብተን ስናያቸው ግን ምንም አይነት የላብራቶሪ ኢኩፕመንት የለባቸውም። በተለይ ማቴሪያል ሳይንስ ኤንድ ኢንጂነሪንግ ፋካልቲ ላይ ብናይ በፖሊመር፣ በሴራሚክ፣ በሰማይኮንዳክተር፣ በሜታለርጂ ከፋፍሎ የሚያስተምረው ይህ ፋካልቲ አንድም አይነት የላብራቶሪ በቃ እነዚህን ሰፖርት አድርገን የምናስተምርበት የላብራቶሪ አቅም የለንም። ትምህርት ፖሊሲው ቢሻሻል፣ ዘመኑን የዋጀ ቢሆን፣ አገር በቀል ነገሮችንም የያዘ ቢሆን ጥሩ ነው። ሁለተኛ ሊደርሺፕ ላይ አገር መሪውን ይመስላል እንደሚባለው በየመዋቅሩ ያለው አመራር ቢታይ፣ ለምሳሌ የለውጥ ስራዎች ውስጥ አንዱ ቢፒአር ነበር። የመዋቅር ቢፒአር ሲሰራ አመራሩን አይመለከትም ተባለ። ስለዚህ ከታች መዋቅሩ ተሰራ፣ ከላይ የሚመራው አቅም የሌለው ሆነ፣ አገሪቱ ተበላሸች። ስለዚህ ይህን ነገር ቢታይ። ሁለተኛው የጎልማሶች ትምህርት ላይ አልተነሳም፣ ትኩረት ቢሰጥ። ከደርግ መሰረተ ትምህርት አይሻልም አሁን ያለው? ስለዚህ ጎልማሳው ደግሞ ፕሮዳክቲቭ ነው፣ የሚሰራበት ነገር ቢታይ። ዩኒቨርሲቲዎች ውስጥ ራሱ ብንሄድ መጽሐፍ ማንበብ የማይችል ሰራተኛ ማን ነው? እኛ መስራት እንችላለን እዛ ውስጥ ያለውን እና እዛ አካባቢ በተወሰነ ራዲየስ ማህበረሰብ አገልግሎት ህብረተሰቡን የሚያስተምርበት እድል ቢፈጠር፣ አቅጣጫ ቢሰጡበት። ሙያዊ ነፃነትን በተመለከተ ታችኛው ክፍል ላይ በአንጻራዊነት ሃየር ኤጁኬሽን ይሻላል። ታችኛው ክፍል ላይ መምህራን ተማሪን እንዲያሳልፉ ይገደዳሉ፣ ፑሽ ይደረጋሉ። አመራሩ 100% አሳለፍክ ተብሎ ዋንጫ እንዲሸለም ስለሚፈልግ መምህራን ፑሽ ያደርጋል። ስለዚህ ይሄ የሚቆምበት አመራር ቢሰጥ ጥሩ ነው ላለው። ሁለተኛው የትምህርት ጥራትን በተመለከተ ኮንቴንቱ ላይ የኳሊቲ ኦፍ ካሪክለሙ ላይ ይሄንን የሚመለከት አካል አለ? ሁሉም አካባቢ በአፍ መፍቻ ቋንቋ ይማር፣ ግን ኳሊቲ ካሪክለም አላቸው ወይ? ነፃነቱ ለክልሎች ተሰጥቷል። ነገር ግን ይሄን የሚመረምር በማዕከል ደረጃ የሚያይ አካል፣ የስርዓተ ትምህርት ኳሊቲን የሚከታተል አካል ቢኖር ጥሩ ነው የሚል እምነት አለኝ። ሌላው ትምህርትና ፖለቲካ ነው። ትምህርትና ፖለቲካ እንዳይነካካ ይፈለጋል። እኔ ይህን አልደግፍም። ስለዚህ ልጆቹ ፖለቲክስንም ሊደርሺፕንም አስፓየር እያደረጉ የሚያድጉበት ስርዓት እንዲኖር ትምህርት ውስጥ በተወሰነ መልኩ የሚካተትበት አግባብ ቢኖር ጥሩ ነው። ትምህርት ከኢኮኖሚካ ግንኙነት ካለው ከፖለቲካ ከማህበራዊ ጉዳይ ጋር የማይገናኝበት ምንም ምክንያት ስለሌለ፣ የመምህራን ጥራት ላይ ቲቸር ኤጁኬሽን አሁን ያለበትን ዶክተር ጥላዬ ያውቁታል በደንብ። ኢንትራንስ ኤግዛም፣ ሲኦሲ ኤግዛም ያላለፉ መምህራን በየትምህርት ቤቱ እየተመደቡ ነው። ይሄ ይታወቃል። ኢቨን በፒጂዲቲ ፕሮግራም ተምረው ሰልጥነው ወድቀው ግን ይመደባሉ። ይሄ ነገር እስከየት ያስኬደናል? ፓብሊክ ውስጥ ኢንጀክት የምናደርገው መምህርም ይሁን ሌላ ሰራተኛ አገሪቱን ካለችበት ሌላ ቪሽየስ ሰርክል ውስጥ የሚያወጣ እንዲሆን በትኩረት ብንሰራ ጥሩ ነው የሚል እምነት አለኝ። የመጨረሻው አሁንም ትምህርት ሚኒስቴርን የሚመለከት ኢምፕሎይመንት ላይ ሰመርና ሲኢፒ የተመረቁ ተማሪዎች እንዳይቀጠሩ ተብሏል። በዩኒቨርሲቲ ደረጃ እጥረትም አለብን። ይሄ ችግር አለ። ዲግሪያቸውን ሲወስዱ ከነሙሉ ክብሩና ጥቅሙ ይላል። ነገር ግን ዩኒቨርሲቲ መምህር መሆን አትችሉም ተብለው በአንዲት ከትምህርት ሚኒስቴር በተላከች ደብዳቤ ታግዷል። ይሄ ነገር ከመብት አንጻር ትክክል አይመስለኝም። የሚታይበት መንገድ ቢፈጠር ለማለት እወዳለሁ። ዘይስጥልኝ። ከትምህርት ጋር የተያዙ ሀሳቦችን ለማንሳት እወዳለሁ። ስለ ሀገራችን ሁኔታ ባለፉት ዓመታት 3-4 ዓመታት ውስጥ ሳስብ ያለንበት ሁኔታን በአንድ ቃል አጠቃለው ብባል በስሜት ውስጥ ነው ያለ ነው ብዬ አስባለሁ። በመጀመሪያ በፍርሃት፣ በድንጋጤ፣ በንዴት፣ በትካዜ ውስጥ ነበር። አሁን ደግሞ በደስታ በፍስሐ ውስጥ እንገኛለን። ይሄ በጣም በጎ ነገር ነው። የሚያሳስበኝ ነገር ስሜት ውስጥ ሆነን እስከ መቼ እንዘልቃለን የሚለው ስለሆነ እኛ እንደ ከፍተኛ ትምህርት ተቋም መምህራን ተጨማሪ ኃላፊነትም ስላለብን ክቡር ጠቅላይ ሚኒስትር የእኛ ማህበረሰብ ከዚህ ስሜታዊነት ወረድ ዝቅ ብሎ ሊያግባባ በሚችል ውይይታዊ አኗኗር ውስጥ እንዲገባ ምን እናግዞት፣ እንዴት እንርዳዎት ብዬ ይህንን ሀሳብ ማቅረብ ወዳለሁ። በሁለተኛ እርስዎ ወደ ጠቅላይ ሚኒስትርነት ከመጡ በኋላ ብዙ ደስ የሚሉ ለውጦች ተደርገዋል። ከነዚህ መካከል አንዱ የብዙ ሰዎች ከእስር መፈታት ነው። ብዙ ሰዎች ከእስር ስለተፈቱ በጣም ደስ ብሎኛል። ምክንያቱም ብዙ ሰዎች ደግሞ ሲታሰሩ ይከፋኝ ስለነበረ ነው።
አሁንም ግን የሚያሳስበኝ ነገር መልካም ቅን ሐሳቢ በፍቅር የሚመራ መሪ እንደርሱ ያለ ሲኖር የምንፈታ ደግሞ ክፉ መሪ ሲኖር የምንታሰር ህዝብ እንዳንሆን የሚያስፈልጉትን ተቋማት ለማደራጀት ለከፍተኛ ተቋም ለከፍተኛ ትምህርት ተቋም መምህራን እና ለዩኒቨርሲቲዎች ምን ኃላፊነትን ሊሰጡ ይችላሉ ብዬ ይሄን መጠየቅ ወዳለኝ። ከዛ መቀጠል ስለ ከፍተኛ ትምህርት ጋር ስመጣ ስለ ድህረ ምረቃ ትምህርት ጉዳይ ሁለት ጉዳዮች ያሳስቡኛል። አንደኛ የድህረ ምረቃ ትምህርት ጉዳዮች በየቦታው በጣም እየፈለቁ ነው። ስለ ጥራት እናወራለን ግን ስለ ጥራት እያወራን ባንድ ወገን ደግሞ የምንሰራው ጥራት እንዳይመጣ አክቲቭሊ እንቅፋት የሚሆኑ ነገሮችን ነው። አንድ ምሳሌ ብቻ አስቀምጣለሁ። አንድ ትምህርት ቤት አንድ ዩኒቨርሲቲ በአንድ የትምህርት መስክ የማስተርስ ፕሮግራም ይከፍቱና ተማሪ መዝግበው ያስገባሉ። እነዛን ተማሪዎች ሁልጊዜ እንደሚደረገው እኛ ጋር ለዚህ ኮርስ አስተምሩልን ብለው ላኳቸው። በጣም ያገር የሚገርመው ነገር እኛ ጋር ኮርሱም የለም ማስተርስ ፕሮግራሙም የለም። ስለዚህ አገር ውስጥ የሌለ ፕሮግራም አንድ ትምህርት ቤት ከፍቶ የሌለበት ቦታ አስተምሩልኝ ብሎ የሚልክበት ደረጃ ስለደረስን ያሉን የድህረ ምረቃ ትምህርት ፕሮግራሞች በጠቅላላ ተከልሰው የሚጠቅመን የምንችለው የትኛው ነው ብለን ወስነን አተኩረን መሄድ አለብን። አንደኛው የጥራት ማረጋገጫ እሱ ስለሆነ፣ ሁለተኛው ከድህረ ምረቃ ፈንዲንግ ጋር በተያያዘ ነው። ይሄ በተደጋጋሚ ዶክተር ጥላይ በጣም ያጣጥ ሁሌ የምናነሳው ስለሆነ ኖርሶ ፊት ሐሳቡን እንድነሳ ምፈልገው ብዙ የድህረ ምረቃ ትምህርቶች አሉ። ሰዎች መማር አለባቸው ማስተማር አለብን ብለን እናስባለን። ለሱ የተባለ ፈንዲንግ ስለሌለ ግን ሁልጊዜ በመጽዋት ነው። አዲስ አበባ ዩኒቨርሲቲ እንግዲህ ከ300 በላይ ድህረ ምረቃ ፕሮግራሞች አሉት። እነዚህ 300 የድህረ ምረቃ ፕሮግራሞች በስዊድን መንግስት እርጥባን ላይ ጥገኛ የሆነ ነው። ጥሩ ነው ያም ሆኖ እሱ የቀረቀን ግን ከነ ችግሮቹ ማለት ነው። ያቺን እንኳን 60 ሺህ ብርና 25 ሺህ ብር ለተማሪዎች ለሪሰርች ለመስጠት የሚቸግር ስለሆነ ለሱ አንድ መፍትሄ ማድረግ አለብን። መንግስት ብዙ ገንዘብ የለውም፣ የግድ ገንዘብ መስጠት የለበትም። ግን የትምህርት ክፍሎች ሊጣልባቸው እናስተምራለን ካሉ ለዛ የሚሆናቸውን ወጪ ራሳቸው አምጥተው የሚጠቀሙበት የፋይናንስ አሰራር ስርዓት ቢተገበር የተሻለ ይሆናል የሚል እምነት አለኝ። እሱ ነው። በሶስተኛ ከጤና ዘርፍ ትምህርት ስርዓት ጋር በተያያዘ እንደዚሁ ተመሳሳይ ችግሮች አሉ። አንድ በጣም አሰቃቂ በሆነ ሁኔታ እኛ በጣም በመናዝንበት ሁኔታ የጤና ትምህርት ጥራት እየወደቀ ነው። ለምን እንደሚወድቅ እናቃለን። ይሄንን የምናሻሽልበት ወጥ የሆነ መዋቅር ቢፈጠርና ብንሰራበት ፈቃደኞች ነን። ይሄንንም ለማሳሰብ ነው። ከዚሁ ጋር በተያያዘ ግን ቀጭን ትዕዛዝ የሚፈልግ የሰብ ስፔሻሊቲ ትሬኒንግ ፕሮግራም የሚባል አለ። ይሄ የሰብ ስፔሻሊቲ ማለት እንግዲህ በሕክምና ሙያ ላልሆናችሁት አንድ ሰው ሐኪም ይሆናል፣ ከዛ ስፔሻሊስት ይሆናል። ለምሳሌ የውስጥ ደዌ የሆነ ሰብ ስፔሻሊስት ሲሆን የልብ እንደማለት ነው። የኛ ሀገር በፖሊሲ ደረጃ የሰብ ስፔሻሊስት ትምህርት ድጋፍ ስለሌለው ለማስተማር ምጥ ነው። ሰዎች ለምንን ሀገራችን እያደገች ነው የምትሄደው፣ በከፍተኛ ሁኔታ የተማሩ ባለሙያዎች ያስፈልጓታል። ይሄንን ግን ማንኛው የትኛውም ክልል ለማስተማር ፈቃደኛ አይደለም። የዩኒቨርሲቲዎች ሰብ ስፔሻሊቲ የሚለው ነገር የዩኒቨርሲቲ አስተማሪዎች ሙያ ሆኖ እየቀረ ነው እና እሱ ቢታሰብበት ነው። መጨረሻ ላይ የማነሳው ሀሳብ ከመምህራን ከኛ ጋር የሚያያዝ ነው። ብዙ ችግሮቻችን ተነስተውብናል። ዶክተር ጥላይም ቅድም እንዳሉት ከዚህ በፊት አላግባብ ኢፍትሃዊ በሆነ መንገድ ከዩኒቨርሲቲ የተባረሩ ሰዎች ተመልሰዋል። ግን ዩኒቨርሲቲ ውስጥ የገባ ሰው ሁሌ መቆየት አለበት ወይ? የመውጣት ስርዓት አያስፈልገውም ወይ? ማለት በውስጣችን መሸከም የሌለብን ነገር ተሸክመን አይደለም ወይ የምንኖረው? ይሄ ለኛው ነው ጥያቄው። ከውስጣችን ማስተማር የማይገባው ሰው ተሸክመን መምህራን ተጎዱ እንደዚህ ብለን ብንጠይቅ ለሰው መልስ ለመስጠት የሚቀል ስለሆነ አንድ እሱ ነው። ሁለተኛ ከዚሁ ጋር በተያያዘ ተማሪዎቻችን በቀላሉ የሚረሱት ነገር እኔ ያስተዋልኩት ችግርን ይረሳሉ። በአንድ ጊዜ ችግርን ይረሳሉ። ስለዚህ ምን አይነት ስርዓት ብንፈጥር ነው ችግርን ቻይ ትውልድ ልናወጣ የምንችለው? አመሰግናለሁ። ማራማዊት ላነሳሽው ጥያቄ ተምረው የሚያስተዳድሩ ሰዎች ቦታ አላገኙም የሚለው በመርህ ደረጃ ትክክል ነው። ግን መምህር የለም፣ በጎልድ የተመረቀ ሰው የለም፣ ተማሪ የለም ካል የአንቺ ዲፓርትመንት ብቻ ደግሞ መሪ የለም ማለት ብቻውን ሊሆን አይችልም። በጎልድ ሲባል እስቲ ይፈተኑ የለም ከተባለ እናንተ የተፈጠራችሁበት የትምህርት ስርዓት አብዛኛዎቻችሁ
መልሳችሁ ዜሮ ነው ካላችሁ በኋላ የተማረ ሰው ስራ አላገኘም ካላችሁ እኔ መልሰው ፖለቲካሊ የተማረ የለም እንደ አዲስ እንማርና ከዛን ጠይቅ ይሆናል ማለት ነው። አሁን መፍቴው ወረቀት ማናለው ወረቀት ማን የለውም ሳይሆን ማን የተናገረውን ዴሊቨር ያደርጋል ካላደረገ ደግሞ እንዴት ስርዓቱ ይተፋዋል የሚል ሲስተም ስትራክቸራሊ ስናስተካክል እዛ ውስጥ እየተቀየረ ይሄዳል። ግን በተለይ ወጣቶች ቀጥታ ወጥተው ፖዚሽን መያዝም ባይሆን ማስከባት ያስፈልጋል። ጀምረናል ከእናንተም ጋር እንሰራለን ጀምረው ነገር አለ በሱ ትጂ ትምህርት ፖሊሲውን ራስ ማስተልና ያለን አቲቲዩድ ያልሽው በጣም ትክክል ነው። የሁሉ ነገር ምንጭ ትምህርት ነው እንጂ ትምህርት በኤክስተርናል በሆነ አንድ አካል ወይም አንድ ፍላጎት እንዳልሽ ሊሆን አይችልም። የኛ መድከም ነው ፖለቲካውን የሚያበላሸው ፍትሁን የሚያበላሸው ንግግሩን የሚያበላሸው ያንዱን ሐሳብ በኃይል መግደሉን የሚያበላሸው። ትምህርቱ ሲስተካከል ፖለቲካው መልክ ይዛል። መምህርም ይሁን ተማሪ የፓርቲ ልሳን የፓርቲ ተወካይ ሳይሆን አይዲያና ምክንያት ላይ የሚንጠለጠል ከሆነ ብቻ ነው። ያ ካልሆነ እንደባለፈው አይነት ችግር ስለሚያመጣ የኛን ለማስተካከል እንሞክራለን። ሐሳቡን ግን በዚሁ ቢታይ ትልቁ ችግር ኃላፊነት የሚወስድ ሰው የለም ይከስ ብቻ ነው ያለው። የትምህርት ጥራት የለም የትምህርት ጥራት የለም ይላል መምህር ራሱ። እና ከሳሽ ከሆነ መንፈስ ወጥቶ ኃላፊነት ወስጄ ልስራ የሚለው ጥሩ ነው። በትምህርት ቤት ተቋማት ያደግ ተቀሎ የማይወስደውን ሰው አባል አድርጎ የሥራ ቀብድ አይሰጥም ካሁን በኋላ። እሱ ተከፍል አይደለም ሲወጡ የፈለገ ሰው ይገባል። ያደግ ያስፈልጋል። ትምህርታችን ገደል ገብቷል የሚለው ትንሽ ግነት እንዳይኖረው አትርገሙ። እንደሱ ትምህርታችን ያስገኘው ነገር አለ ያሳጣው ደግሞ ብዙ ነገር አለ። ያ ያሳጣውን ነገር ነቅሰን ያወጣን እናስተካክል። ገደል ከገባ መነጋገር ያስፈልግም ፖሊሲ ያስፈልግም ገደል ለገባ ነገር ሁላችሁም ጠፍታችሁ አዲስ ነገር መፍጠር አለበት። እናንተን ይዘን እናስተካክል ከሆነ ደግሞ እርሾ አለ ቅሪት አለ ማለት ነው። ቅሪት አለ ግን እየጠፋ ስለሆነ ወደዛ ስለሚያመራ ቶሎ እንንቃ እናስተካክል ካላችሁ ጥሩ ነው። እናንተ ግን ሞቷል ገደል ገብቷል የለም እያላችሁ ታለም እናስተካክላለን ገደል የገባ ነገር አብዛኛው ጥያቄዎቻችሁ በሮድ ማፕ ምላሽ ያገኛሉ። ሁለቴ አይቼዋለሁ ራሴ ተወያይተንበታል ከነሱ ጋር ይቀርባል። ሁላችሁም አይታችሁ በሰል ያለ ነገር እናወጣለን። ዝም ብሎ እንደው ሁሉም ቀበሌውም ወረዳውም ጠቅላይ ሚኒስትሩ አንዴ ከያዘ የማይለቅበት ሲሆን በሽታ ነው እዚህ ያለ ያለ ደግሞ በነገራችን ላይ የበቁ ሰዎች እንደዛ አይደሉም። ሾልኮ የገቡ ናቸው አንቆ የሚቀሩት እንጂ ከወረድኩ አስተምራለሁ የሚል ሰው ለምን እንደዚህ ያደርጋል? እና ከዶክተር ጥላዬ የሚጠብቀው አንዱ ዩኒቨርሲቲ ማስተማር ብቻ ሳይሆን ዲፓርትመንትም በታይም መወሰን አለበት። ለማገልገል ብቻ መሆን አለበት። አይሆኗል ሳይሆን ማየት ማለት ታስፈልጋላችሁ። እናንተ ማወቅ አለባችሁ መገሰጽ ያለበት ገሰጻችሁ ማስተካከል ያለበትን ለማስተካከል እንድትችሉ መረጃ ያስፈልጋችኋል። እርግጠኛ ነኝ አሁን እዚህ የመጣችሁትን ስማችሁን ወስደን እንበውዝ ብንል መቼም ይሻትሉም። ለመናገር ነው እንጂ ለመሆን ስላምንጠይቁት ማለት ነው። ለመጠየቅ ነው እንጂ በዛ ጥያቄ ለመሆን አይደለም። የሆነ ሆኖ ፕሮፌሰሮች፣ ዩኒቨርሲቲ ፕሬዝዳንቶች፣ የሰፈር ልጅ የምትሰበስቡ እና የጠቀማችሁ ይመስላችሁ እንኳን ህዝቡ የእናንተ ስታፍ እየታዘባችሁ ነው። ከትዝብት የማትሻገሩ የምታመጡት ደግሞ እናንተ ስላላችሁ የማይጥር የማይተጋ ለምን ይሰራል? አንተ አላህ አዛ ጨረታ ላይ ኮሚቴ ምናምን ምናምን ሆኖ ይሄ ነገር አደገኛ ነገር ነው። ይሄ ነገር እየገደለው ነው። ይሄ ነገር እየገደለው ነው። ይሄ ነገር እንዳይገል የሚያደርገው ደግሞ ማሱና ጥላዬ ናቸው። ምን በማድረግ ዩኒቨርሲቲ ፕሬዝዳንት በውዝ ሲበወዝ ካልሄደ አውርደው እዛ ቋሚ አንድ ቦታ ላይ ሆኖ ዘመዱን የሰበሰበው እሱን ስታነሳ አውራው ሲነሳ ንቡ ይበተናል ማለት ነው። ሀቢብ ያነሳው የታሪክ መዛነፍ ምናምን ያልተዛነፈ ነገር የለም ኢትዮጵያ ውስጥ። ታሪክ ብቻ ሳይሆን ያልተዛነፈ ነገር የለም። ትክክልነት ስራ ይፈልጋል። እሱ በየቦታው የሚነሱ ግጭቶች እኛ መምህራን ተጠቂ ነን። አንድ ጓደኛዬ ቤተሰቡ ተጎድቶበት ረበሸ የሚል ሀሳብ አንስተሃል። የቀቤናው ሀሳብ አንሺ። መምህራን እንደዛ አይደለም። መምህራን የግጭቶች ሁሉ ሶርስ ናቸው።
ውጤት ተጠቂ አይደለም ሶርስ ናቸው። እነሱ የዘሩት ዘረኝነት፣ እነሱ የዘሩት ቤተሰባዊነት በቅጥር በመናምን ያረቀደም ያነሳችሁት ማለት ነው። እሱ ነው መልሶ ግጭት እያመጣ ያለው። ቅርንጫፉ ላይ ሳይሆን ስትራክቸራል በሆነ ችግር ለማተኮር አለብን። ስንቶቻችሁ ነው ኢትዮጵያ አይነት እየሰበካችሁት? ስንቶቻችሁ ነው ግሬድ ስታዩ ስም እያያችሁ የሰፈር ልጅ ነው እያላችሁ ሰጣችሁት? ከሱ ስንወጣ ችግሩ ይነሳል። በዩኒቨርሲቲ አካባቢ ያሉ አደንዛዥ እጾች በሚመለከት ያነሳሽው ሐሳብ ግን ዋናው ተዋጊ እናንተ መሆን አለባችሁ። እናንተ አሁን አንቺ ዲላን ያለሽ አይደል? አርባ ምንጭ ነው ያለሽ። አርባ ምንጭ ውስጥ አንቺና ጓደኞችሽ ኢንፍሉዌንሻል እንዳትሆኑ ያደረጋችሁ ነገር ከዩኒቨርሲቲ ግቢ ስለማትወጡ ነው እንጂ ኤሌመንተሪ ብታስተምሪና በወር አንድ ቀን ዊኬንድ ልክ እንደሱ ልጅ ያ ህፃን ቤቱ ሲገባ አምሳ ላይ ይሄን አስተማረችኝ ቢል ቤታቸው ሳትሄጂ እናትና አባትን ወረሽ ማለት ነው። ሃይ ስኩል አንድ ቀን ብታስተምሪ በዛ ፕሮሰስ ግራጁዋል ነው እኛ ኢንፍሉዌንሻል ሆነን ይሄ ዘጋ ይሄ ይከፈት ስንል እሱ ካለ እሷ ካለች የሚባለው መምህር ዘውን አይደለም። መምህር ስለሆን ኢንፍሉዌንሻል መሆን አንችልም። ኢንፍሉዌንስ ፕሮሰስ ነው። መተማመን ይፈልጋል። ትንሽ ዋጋ ከከፈላችሁ አርባ ምንጭ ከአንቺና ከመምህራኑ ሀሳብ ውጪ፣ ዲላ ከእናንተ ውጪ መሆን አይችልም። እዛ ያለው አስተዳዳሪ እናንተን አያክልም። እንዳላችሁት እኮ ነው፣ በሀሳብም በእውቀትም አያክልም። እሱን ትታችሁ የሚያምረውን አዳራሽ ትታችሁ ኢንፎርማል ማስተማር ከጀመራችሁ ህዝቡን ስለምትወስዱ ከህዝብ ጋር ሆናችሁ መቀየር ትችላላችሁ። ያንን ጉዳይ በዛ አፕሮች ካልሄድን በስተቀረ እንደማገኝ የሰባ ሰላሳው በተለይ አርባው እንደዚህ ሁን ያልከው ሮድማፑ እየታየ ስለሆነ እዛው ብናየው ይሻላል። ተጨማሪ ቋንቋ ቅድም አንስቻለሁ። ስነ ዜጋ ላይ ሙሉ ይሁን ያልከው ወንድሜ ተጨማሪ ነገር ያስፈልገዋል። አቲቲዩድ በጣም ኢምፖርተንት ነው። እንዲያውም ልንሰራ የሚገባና የሚያስፈልገው ሞር ግብረ ገብነት ላይ ቢሆን። ኮንስቲቱሽን ላይ ያለው ከቨሬጅ ጥሩ ነው። ሌላውን ጨምረን አንተ እንዳልከው ሞራሉን ጨምረን ብንሰራ የሚል ሀሳብ ጥሩ ነው። ከአንተ የምቃወም አንድ ነገር ብቻ ነው፣ ለውጡ ስር ነቀል መሆን አለበት ይላል። ስንት ስር እንቅላለን እዚህ ሀገር ውስጥ? ስር ነቀል ማለት እኮ የመደብ ትግል ማለት ነው። ኃይለስላሴን ደፍጥጬ ገድዬ ቢሮ እሳቸው ላይ ካልሰራው መንግስት አልሆንም ማለት ነው። መንግስቱ እንደምንም ብዬ አባረሬ ከዚህ ሀገር ካላወጣው መንግስት አልሆንም ማለት ነው። ስር ነቀል እኮ እሱ ነው። አንዱን ደፍጣ አሸንፈህ ተረኛ አሸናፊ መሆን ኖት ተላቂ አሸናፊ ሞከር ነው። ፎር ዘ ላስት 40-50 ይርስ አልሰራም። አሁን የሚያስፈልገን ሪፎርም ነው። ሰው ጭንቅላት መቀየር፣ ይቅር ማለት፣ ወደፊት መሄድ። ትንሽ ዞር ስታደርገው 10 ብር ካለው 10 ሽጉጥም ይገዛል። ማስቡ ሪቮሉሽን ብቻ ስለሆነ የመማር ፍላጎት የለም ስራ ስለሌለ የሚለው ግን በጣም ደካማ ሀሳብ ነው። በኋላም አንሱ አንስቶታል። እኔም የምፈልገው የተማረ ዋርድያ መሆን ነው። ዋርድያ ለመሆን ትምህርት አያስፈልግም ሳይሆን የተማረ ዋርድያ መሆን ነው የምፈልግ። ግን ዋርድያ መኖር የሚችል ቤዚክ ኒድሱን መመለስ የሚችል መሆን አለበት እንጂ መማር የለብኝ የሚለው በኮብልስቶ ምናምን ተብሏል። ይሄንን ማላቆ ታሪክ ሆኖ ሳይሆን ጥሩ አባባል አይደለም። መማር ያስፈልጋል። ገበሬ ለመሆን መማር ያስፈልጋል። መምህር ለመሆን ያስፈልጋል።